Hamster Kombat 2024 June 6th Daily Cipher Core ተለቋል የዛሬው 1 million coin የሚያስገኘው ቃል L O A D I Y ይህንን ለማስገባት መጀመሪያ ኢርን ፐርታብ የሚለውን 3 ጊዜ በተከታታይ ተነኩታላችሁ ከዚያም እንደዚህ አይነት ፔጅ ሲመጣላችሁ Lን ለማስገባት 1 ነጥብ ዳሽ ነጥብ ነጥብ ከዛን ስፔስ ተሰጣላችሁ አረፍ ትላላችሁ ማለት ነው በመከተልም ኦ ለማስገባት በተከታታይ 3 ዳሾችን ሎንግ ፕረስ መያዝ ማለት ነው ዳሽ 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 ከዛም ኤን ለማስገባት ነጥብ ከዛም ዳሽ ማድረግ ነው አሁንም ረፍት እየሰጣችሁ ዲን ለማስገባት ዳሽ ነጥብ ነጥብ ማድረግ ነው አይን ለማስገባት ነጥብ ነጥብ ማድረግ ነው ዋይን ለማስገባት ዳሽ ነጥብ ዳሽ ዳሽ ነው ማለት ነው ከተሳሳታችሁ ድጋሚ መጀመር ትችላላችሁ ምንም የሚያስጨናንቅ ነገር የለም በትክክል እንደሞላችሁ የምታውቁበት መንገድ እያንዳንዱ ፊደል በሞርስ ኮድ አስገብታችሁ ስትጨርሱ ፊደሎቹ በነጭ ቀለም ፖፕ አፕ ያደርጋሉ ሌላው እንዳትሳሳቱ ማድረግ ያለባችሁ እያንዳንዱ ሌተር ስትጽፉ ትንሽ ረፍትና ትንሽ ጋፕ መስጠት አለባችሁ ወዲያው አትከትሉ ማለት ነው ምክንያቱም የምትጽፉት በኮድ ስለሆነ አንደኛው ኮድ ሳይልክ ሌላ ኮድ እንደደረባችሁበት ስለሚያስብ እናንተ ያሰባችሁትን ሳይሆን ያላሰባችሁትን ፊደል ነው ታይፕ የሚያደርግባችሁ ለማንኛውም ይሄንን ሶልቭ ለማድረግ 27 ሰዓት አላችሁ ተረጋግታችሁ መጨረስ ትችላላችሁ አመሰግናለሁ